በክልሉ ባለፉት 9 ወራት በስራ አድል ፈጠራ ወጣቶችን ተጠቃሚ በማድረግ የታሰበውን ግብ ከማሳካት አንጻር ውጤቶች መመዝገባቸውን የሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ አስታውቋል። ቢሮው የበጀት ዓመቱን የ9 ወራት የስራ አድል ፈጠራ እቅድ አፈጻጸምና የቀጣይ 6 ወራት ልዩ እቅድ ላይ ከክልል ከዞንና ከወረዳ ከተውጣጡ የዘርፍና ባለድርሻ አካላት ጋር የንቅናቄ መድረክ አካሂዷል። እንደ ቢሮ ምክትል ኃላፊና የስራ አድል ፈጠራ ዘርፍ ኃላፊው አቶ ከፍ ያለው ከበደ ገለጻ በክልሉ ባለፉት 9 ወራት በተለያዩ ዘርፎች የስራ እድል መፍጠር መቻሉን ተናግረዋል። በተለያየ መልኩ የቋሚ ስራ እድል የተፈጠረው በግብርና ላይ መሆኑን ነው ማነሳላችሁ። ይሄም በሰብል ልማት፣ በእንስሳት ሀብት እንዲሁም ግብርናን በሚመስሉ ጉዳዮች ላይ ቋሚ የስራ እድል ተፈጥሯል። ሌላው ኢንዱስትሪ ነው። ኢንዱስትሪ በተለይ በተቋማት ላይ ጆብ ፌር ብለንም በምንለው በኮንስትራክሽን፣ በተራዞ፣ በተፈጥሮ ማዕድናቶች ላይም የትኛውንም አማራጭ ለወጣት ኢኮኖሚያዊ ተጠቃሚነት የሚለውን ክቡር የክልላችን ፕሬዚደንት የዘረጋውን ኢኒሽቲቭ በመከተል የተፈጥሮ ማዕድናቶችም ጭምር እዚህ ላይ ወጣቶች እንዲሰማሩ በማድረግ በኢንዱስትሪ ዘርፍ ላይም ሰፊ የስራ እድል ተፈጥሯል። 47096 ለሚሆኑት ቋሚ የስራ እድል የተፈጠረበት አግባብ ነው ያለው። ቁጠባና ብድር አመላለስ ጋር ተያይዞ የተሻሉ ተግባራት መከናወናቸውን ያነሱት ኃላፊው ቀጣይም የቤት ስራ የሚሆኑ ተግባራት ላይ በትኩረት እንደሚሰራ ተናግረዋል። ክልላችን ብዙ የተከማቹ ብድሮችም ያሉበት ከመሆኑ ጋር ተያይዞ እዚህ ላይ ቀጥለን በንቅናቄ ወይም በሞቢላይዜሽን የተሻለ ስራ መስራት እንዳለብን አይተናል። የገጠር ስራ እድል ፈጠራ ከዚህ ቀድሞ የተሰጡ ቁጥራቸው ያልበዛ ሄክታር ቢሆኑ እንኳ ማስመለስ ያለብን እንዳለ አይተናል። የውጭ ሀገር ስራ ስምሪትንም ምንም አክል 2500 ያክል የሚሆኑትን ወደ ውጭ ያሰማራን ቢሆኑ እንኳ ካለው ፖቴንሻል ስልጠና ወስዶ ከጨረሱት አንጻር ሲታይ እዚ ጋም መስራት ያለብን ነገር እንዳለ አይተናል። በስራ እድል ፈጠራ ላይ የክልሉ መንግስት በልዩ ሁኔታ እየሰራ ነው ያሉት ሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊ ወይዘሮ አገረ ጽዮን አበበ ከመንግስት ባለፈ ባለድርሻ አካላትም የራሳቸውን ሚና መጫወታቸውን ተናግረዋል። እንደ ሀገርም ብዙ ቦታ ላይ የምናየው ብዙ አጋሮች፣ መንግስታዊ ያልሆኑ ተቋማትም እዚህ ላይ ትኩረት እየሰጡ የሰሩ መሆናቸው እንደኛም ክልል ጥሩ እንድንሄድ ያደረገን ነው። ከዛም በላይ ደግሞ ከዚህ በፊት መቀጠርን የሚፈልገው ወጣትም አሁን ላይ ተደራጅቶ መስራት መጀመሩ መልካም ነው ብለን ነው እኛም የምንወስደው። በዛ ያው ምን እድሎች አሉን የሚለውን ስንለይ የግሉ ሴክተር ላይ ደግሞ ሰፋ ያለ ቁጥር ያለው የስራ እድል መፍጠር የተቻለበት አመት ነው። ስልጠናን መሰረት ያደረገ የስራ እድል ላይ በትኩረት እየተሰራበት ነው ያሉት ኃላፊዋ፣ በተለይም በቀጣይ 6 ወራት በልዩ መልኩ በታቀደው ልክ ለመስራት በርካታ ተግባራት እየተከናወኑ መሆኑን አንስተዋል። አሁንም ቢሆን ምን እድል አለን የሚለውን ግን መለየት ላይ አሁንም ልዩ ትኩረት ይሰጣል ማለት ነው በየደረጃው። ስለዚህ እኛ እንደውም ፌዴራልም ከሰጠን በላይ ከፍ አድርገን ያቀድነው፣ ምክንያቱም አቅም አለን የመስራት ያለው አመለካከትም ተቀይሯል። ትኩረቱም በጣም የተሻለ ሆኗል። ከዚህ መነሻ ከ30,000 በላይ ለሚሆኑ ወጣቶች በሀገር ውስጥም ከሀገር ውጭም ስራ ይፈጠርላቸዋል በሚል ነው ያቀድነው። ከነዚህ ውስጥ 25ቱ በመደበኛ ስራ እድል ፈጠራችን የምንፈጥረው፣ ከ5,000 በላይ ደግሞ ከሀገር ውጭ በምናገኘው እድል ስራ ያገኛሉ በሚል ነው። ይሄም እንደ ፌዴራል ልዩ ትኩረት ሰጥቶ እየተሰራ ያለ ነው። ብድር አመላለስም ላይ ቁጠባም ላይ በተለያዩ አጋጣሚዎች ለወጣቶች መቅረብ ያለባቸውን ግብአቶች ሁሉ በሚያስፈልግ ልክ እናቀርባለን ብለን እነዚህ ሁሉ ግን ወደ ስራ ሲሰማሩ ሰልጥነው መሰማራት አለባቸው የሚለው በጣም ከፍተኛ ትኩረት የሚሰጠው ነው። ያልሰለጠነ ወደ ስራ እንዳይገባ የሚለው ነው። ያልሰለጠነ ወደ ስራ እንዳይገባ የሚለው የተሳካ ቢሆንም ከምዘና ጋር የተያዙ ጉዳዮችንም አርመን በቀጣይነት ጥሩ ስራዎችን እንሰራለን የሚል እምነት ነው ያለን። በስራ እድል ፈጠራ በክልል ደረጃ የታቀዱ ስራዎችን ለማሳካትና ወጣቶችን ተጠቃሚ ለማድረግ በርካታ ጥረቶች መደረጋቸውን ያነሱት የንቅናቄው መድረክ ተሳታፊዎች በዚህም ውጤት ስለመታየቱና በቀጣይም ትኩረት በተሰጣቸው ዘርፎች ላይ ለመስራት ስለመታቀዱ ተናግረዋል። አገልግሎት ዘርፎች ሰፊ ስራ እድል መፍጠር ችለናል። እስካሁን ከ9,000 በላይ ወደ ስራ እንዲገቡ የገቡት መግባት ብቻ ሳይሆን ውጤታማም እንዲሆኑ ከመንግስት የሚገኝ ድጋፍ ሙሉ በመስጠት ያን ደግሞ አደራጅተናል ብቻ ሳይሆን ማይንድሴት ስልጠና በተገቢው እንዲያገኙ
ወራት ሰፊ ባጭር ጊዜ ውስጥ ለውጥ ማምጣት ችለናል። በዘጠኝ ወራት ውስጥ የፈጸምናቸውን መልካም እንትኖችን ወስደን መስተካከል ያለባቸውን ደግሞ ልዩ ትኩረት ሰጥተን በስድስት ወራት ውስጥ እንፈጽማለን ብለን ነው የምናምነው። የተሰጠን እቅድም አለ። ያን መፈጸምም የሚቻል ነገር ነው። ዋናው ነገር መቀናጀት፣ መተባበር፣ በጋራ መስራት፣ ከወጣቱም ጋር እጅና ጓንት ሆኖ መስራት ነው የሚያስፈልገው።